ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ በማዕከላዊ ኢትዮጵያ ክልል በየመዋቅሩ ሲከበር የቆየው 19ኛው የብሔሮች ብሔረሰቦችና ህዝቦች ቀን በዓል ማጠቃለያ በየምዞን ሳጃ ከተማ ሲከበር የክልሉ ርዕሰ መስተዳድር አቶ እንዳሻው ጣሰው ከሽግግር መንግስት በኋላ በተለይ በ1987 ዓ.ም የጸደቀው ህገ መንግስት በህዝቦች ዘንድ ሲነሱ ለነበሩ ጥያቄዎች ምላሽ እየሰጠ ነበር ብሏል። 1987 ዓ.ም ህዳር ላይ የአጠቃላይ የመንግስት መዋቅር እንደገና መልሶ የማደራጀት ስራ ተሰርቶ ህገ መንግስቱም ጸድቆ ወደ ስራ ገብቷል። ህገ መንግስቱ ውስጥ ከተመለሱ ጉዳዮች መካከል አንዱ ይሄ ነው። ስርዓቱ ነው የተመለሰው። የምንመራበት ስርዓት የፌዴራሊዝም ስርዓት ነው ብሎ ተመልሷል። ህገ መንግስቱ ይሄን መልሶታል። ፕራክቲስ እያደረግን ያለ ነው። የዲሞክራሲ ትንተናም ተቀምጧል። የመሬት አጠቃቀምችንም ትንተናው ተቀምጧል። የተመለሱ ጉዳዮችም አሉ። ስለዚህ ህገ መንግስት ሁሉ ነገሮች አቅፎ የሚይዝ ትልቅ አምብሬላ ነው። በውስጡ እነዚህ ጥያቄዎች እንዲመለሱ ተደርጓል። የተመለሱበት ደረጃ ስናየው በየጊዜው መሻሻል አይደለም ያለው፣ ከጅምሩ መቀነስ ያሳያል። የፌዴራሊዝም ሳቤ ግን ከዓላማው በተጻረረ መልኩ መተግበሩ ችግሮችን መውለዱንም ነው የተናገሩት። ፌዴራሊዝም ሀሳቡ የነበረው መወጠር መጎተት አልነበረም። ሁሉም ነገሮች ባላንስ አድርገን እንሄድ ነበረ። ግን ለባለፉት 20 ምናምን ዓመታት በጣም ሲቀነቀን የነበረው ጉዳይ ከብሔር ጋር የተያያዘ፣ ከማንነት ጋር የተያያዘ፣ ከአካባቢ ጋር የተያያዙ ጉዳዮች በጣም እየተቀነቀኑ ቆዩና ኢትዮጵያዊነት ተረሳ። ሰው ይሄ ባላንስ ሳይደረግ ቆየ። አንዱ የለውጡ መነሻ ምሱ ነው። ከለውጡ በኋላ ከዚህ ቀደም ሲተገበር የነበረው የፌዴራል ስርዓት በእይታም በትግበራም ለውጥ ማምጣቱን አስረድተዋል። ርዕሰ መስተዳድሩም በኢትዮጵያ ውስጥ ያለን አጠቃላይ ብሔር ብሔረሰቦች የምንታይበት ሁኔታ አጋርና ዋና ተባለ፣ አድሃሪ ተባለ፣ ጠላት ተባለ፣ ምን ተባለ፣ ተለየ። ይሄ የተለየበት አካሄድ እጅግ በጣም ስህተት ስለነበረ ባለፉት ጥቂት ዓመታት እነዚህ ላይ መሰረት ተደርጎ ስራ ለመስራት ተሞክሯል። ስለፈለግነው አይደለም ፌዴራሊዝምን የምንከተለው፣ በውስጣችን ብዝሃነት ስላለ ነው። ስርዓቱ ለህዝቦች ሙሉ መብት ሰጥቷል ያሉት ርዕሰ መስተዳድሩ ነጻነትን በአግባቡ ማስተዳደር ግን ይገባልም ነው ያሉት። ነጻነት ማስተዳደር ያስፈልጋል። ነጻነት እንደ ሀብት ነው። ነጻነት ቁሳዊ ሀብት ሳይሆን ሞራላዊ ሀብት ነው። ካላስተዳደር ነው ይበላሻል። ሰው በዚህ መንገድ ይነሳል። ህገ መንግስት አለ። የእድገትና የልማት ፍኖተ ካርታ አለ። የመጠቀም ያለመጠቀማቸው ሁኔታ ነው እንጂ የእድገትና የልማት ፍኖተ ካርታዎች አሉ። የዲሞክራሲ ስርዓት ግንባታ ጠቋሚ ጉዳዮች አሉ። ነጻ ተቋማትን እንዴት እንፈጥራለን የሚሉ ጠቋሚ ጉዳዮች አሉ። ይሄ የፌዴራሊዝም ውስጥ የሚታዩ ጸጋዎች ናቸው። በፌዴራሊዝም ስርዓት ውስጥ ጎልቶ መታየት ያለበት ዋነኛው ጉዳይ የእኩል ተጠቃሚነት ሊሆን ይገባል ምን ያሉት። እኩል ተጠቃሚነት በጣም ኮር የሆነ ጉዳይ ነው። እኩል ተጠቃሚነት በፌዴራሊዝም ስርዓት ውስጥ ጎልቶ የሚወጣ ጉዳይ ነው። የመሀል መንገድ ማለት መሰማማት፣ ወደዚህ አለመወጠር፣ ወደዚህ አለመወጠር፣ መቻቻል፣ የምንተው ነገር መኖር መቻል አለበት። በጋራ ስንኖር ሁልጊዜ የመጨረሻውን ጥግ ወስጄ እኔ አድቫንቴጅ መውሰድ አለብኝ ማለት የለብንም። መስማት መቻል፣ ከኛ የምንተው ነገር መኖር መቻል አለበት። ሌላው የግልና የቡድን መብት ቤዚክ ናቸው። የግልና የቡድን መብት አንዱን አክብሮ አንዱን መጣል አይቻልም። አሁን ላይ የመንግስት ጠንካራ አቋም ዘላቂ ሰላምን ማስጠበቅና ልማትን ማረጋገጥ በመሆኑም ሁሉም ለዚህ መትጋት አለበትም ብሏል። የዘመኑ ጦርነት አጋጥሞናል። ከውጭ ጦርነት አጋጥሞናል። የእርስ በርስ ጦርነት አጋጥሞናል። ይሄ ታሪክ ለአንዴና ለመጨረሻ ጊዜ ዘግተን አብዛኛው ጊዜዎቻችን በልማት በሰላም ግንባታ ላይ ማሳለፍ ይኖርብናል የሚል ጠንካራ የመንግስታችን አቋም አለ። የመንግስታችን አቋም ጠንካራ አቋም የሚገለጸው ፌዴራሊዝም ሙዚየም ውስጥ ሆኖ ነው እያሰበ ያለው ሰው። ይህን ተገንዝበን ማገዝ መስራት ይኖርብናል። በድጋሚ እንኳን ለ19ኛው የብሔር ብሔረሰቦችና ህዝቦች ቀን አደረሳችሁ።